ልንጀምር ነው። ወንድምነታችሁ ለማለት እንደታለው ይህን ጊዜ ሀገር ማስሚዲያዎች ሰፈሮች እንደሆነ ምትል የተደረገለት ምስዋለ ሁላችንም እንኳን ለመጣችሁ ለማለት እንደታለው ይቅርታ ምናልባትሽ ዛይነ ተፈጠሩ ነገር ማለት ነው። ወደፊት አይ ቲንክ አስነስ ተጠብቃለን። ዛሬ በጣም ልዩ ቀን ነው። በጣም ትልቅ እንግዲህ የአጋርነት የመስማሚ የፊርማ ስነስርዓት የምናካሄድበት ቀን ነው። እንደምታውቁት በተለይ ቴክኖሎጂ ካምፓኒዎች ከቴክኖሎጂ ካምፓኒዎች ጋር እንዲሁም ደግሞ ጋር በተለይኛ ሴክተር እየተለመደ አይደለም። ነገር ግን ዘላቂ የሆነ ካምፓኒ ከመገንባት አንገድና ትልቅ የሆነ ኢምፓክት ከማምጣት ረገድ የዛሬው እንግዲህ የመፈራረሚያ ሰዓት ትልቅ ኢምፓክት አለው። በዋናነት የአሸዋ ቴክኖሎጂ ከሳንቲም ፔይ ፋይናንሻል ሶሉሽን እና ከ27 ማርኬቲንግ ኤንድ ብራንዲንግ ካምፓኒዎች ጋር የሚያደርገው የፊርማ ስነስርዓት ነው የሚካሄደው። አሸዋ ቴክኖሎጂ የተለያዩ የዲጂታል ሶሉሽኖችን ፕሮቫይድ በማድረግ ማህበረሰባችን ህይወት ቀላል፣ ዘመናዊ እና የተሻለ እንዲሆን ቢዝነሶች ከተማ ወደ ዲጂታል በሚያደርጉ ትራንዚሽን ውስጥ ትልቁን አስተዋጽኦ እያበረከተ ያለ እንግዲህ በአሁኑ ሰዓት መንግስትም እንዲሁም የግል ተቋማቶችን የተለያዩ የዲጂታል ሶሉሽን ፕሮቫይድ እያደረገ መሰረት እያደረገ ያለ የሚገኝ እንግዲህ አክሲዮን ማህበር ነው። ተቋማችን እንግዲህ በአንድም በሌላም በብዙ ሰዓት የሱ ሰዓት ወደ ለመቶ የሚጠሩ ሰራተኞችን ይዞ በደንብ በተደራጁ በቺፍ ስታፎች የሚመራ ጠንካራ ተቋም እያደረገ የሚገኝ ነው። እንደ አጠቃላይ አሸዋ ቴክኖሎጂ እየተከበነው አጠቃላይ ባጭ ጊዜ ውስጥ ወደ 350 ሚሊዮን ነው ሪሶርስ መባላይዝ አድርጎ ከሁሉም አቅም አሁን ላይ ጥር ላይ ባለአክሲዮኖችንም ፊርማ አስፈርሞ ወደ ስራ የገባው ማለት ነው። ዛሬ በዋናነት እንግዲህ ከ27 ጋርና ሳንቲም ፔይ ጋር የምናደርገው የልማት ስምምነት ትልቁን ድርሻ የሚይዘው ሞር አንደኛ የ27ን ብንወስድ 27ና አሸዋ በአጋርነት ትልቅ የሆነ የከስተመር ቤዝ መያዝ የሚችሉበትን ድል ከመፍጠር አንዱ ነው። እሱም 27 ማርኬቲንግ ብራንዲንግ በጣም ብዙ አገልግሎቶችን የሚሰጠው ከዛ ውስጥ አንደኛው እንግዲህ የኤችአር የፋይናንስ የመሳሰሉ የቢዝነስ ኮንሰልቲንግ እና የተለያዩ ዶክመንቴሽኖችን የማዘጋጀት አገልግሎት እየሰጠ ያለበት ሁኔታ ነው ያለው። ስለዚህ ከዚህ ጋር አብሮ ክሮስሴል አፕሴል ወይም ደግሞ አብሮ ሊያሻሽጣቸው ሊሸጣቸው የሚችሉ የአሸዋ ቴክኖሎጂ ዲጂታል ሶሉሽኖች አሉ። እንደ ስማርት ኢአርፒ እና ሌሎችም ፕሮዳክቶች አሉ። ስለዚህ እነዚህም በማሻሻጥ እሱም የተሻለ ገቢ የሚያገኙበት አሸዋም ደግሞ ብዙ ከስተመር ቤዝን የሚያገኝበት ተደራሽ የሚሆንበት ምድል በውስጡ እየያዘ ነው። በተጨማሪም ደግሞ የተለያዩ የማርኬቲንግ እና የብራንዲንግ ስራዎችንም ከአሸዋ ቴክኖሎጂ ጋር በደንብ በጋራ የምንሰራበት ሁኔታ እየፈጠር ነው የምንሄድ ይሆናል ማለት ነው። ከዛ በተጨማሪ ሳንቲም ፔይ ጋር ያለው በዋናነት ለአሸዋ ቴክኖሎጂ ከስተመሮች የክፍያ አማራጭን ማቅረብ እንዲሁም አስተማማኝ ማድረግ እጅግ በጣም ትልቅ ጉዳይ ነው የምታውቁት። ስለዚህ ስራ አሚን የእኛን አገልግሎት እና የእኛን ሰርቪስ ዲጂታሊ ሰዎች ሲገዙ በቀላሉ ክፍያቸውን የሚፈጽሙበት ምድል ነው የመጀመሪያው የፈጠረው። በተጨማሪም ደግሞ የእኛን ሰርቪስ ወይም ደግሞ እኛ የተለያዩ የአፕሊኬሽን እና የዌብሳይት ግንባታ አገልግሎት እንሰጣለን። በተጨማሪም ደግሞ ሰዎችን ቴክኒካል እውቀት የሌላቸው በአጭር ጊዜ ውስጥ እንዲህ ትልቅ ተቀባይነት ያገኙ አንደኛው ናቢ የምንለው ፕሮዳክታችን ነው። እዛ ላይ የራሳቸውን ዌብሳይት ክሬት በሚያደርጉበት ጊዜ ምናልባት ኢኮመርስ ዌብሳይት ሊሆን ይችላል፣ ኦንላይን መሸጫ ሱቅ ሊሆን ይችላል፣ ወይም ሰርቪስ ጀስት ያላቸውን ነገር ዲጂታል ለመሸጥ ሲያስቡ የፔመንት አማራጮችን በቀላሉ እንደ አድሆን መጫን የሚችሉበት ምድል በውስጡ የያዘ ነው እና ያ መሆኑ በቀላሉ በአጭር ደቂቃ ውስጥ እንግዲህ የፔመንት አማራጭ ሲመጣላቸው እነ ቴሌብር፣ ንግድ ባንክ እንዲሁም ሌሎችም ከአስር በላይ የክፍያ አማራጮችን በአንድ ላይ ይዞ የሚመጣ መሆኑ በቀላሉና በተመጣጣኝ ዋጋ ጥሩ አገልግሎት የሚያገኝበት ምድል በደንብ ያሳለጠ ነው ማለት ነው። ስለዚህ
ይሄ መግባቢያ ስምምነት ከሳንቲም ጋር የምናደርገው ስትራቴጂክ የሆነና እጅግ በጣም አሻጋሪ የሆነ ነው ለከስተመሮቻችንም አሴንታይም ለካምፓኒያችንም ማለት ነው። እና ስለዚህ ዛሬ በዋናነት ከነኚህ ሁለት አጋሮች ጋር ጥሩ የሆነ እንግዲህ እናንተ ባላችሁበት የመግባቢያ ስምምነታችንን እንፈራረማለን። ስለዚህ ጊዜ አመሰግናለሁ። እሺ የተወዳችሁ የተከበራችሁ የአሸዋ ቤተሰቦች፣ ክብራትና ክብራን ጥሪ የተደረገላችሁ ብዙዎች የሚዲያ አካላት እንኳን ደህና መጣችሁ። በመጀመሪያ እሱ ማለት እንፈልጋለን። የዛሬው መርሃ ግብራችን ከአሸዋ ቴክኖሎጂ ፋይናንሻል ሶሉሽን ከሳንቲክ ፋይናንሻል ሶሉሽን ጋር የሚያደርገውን የአብሮ የመስራት የጋራ ስምምነት ሰነድ የሚፈራረሙበት መርሃ ግብር ነው ዛሬ ያለን። ስለዚህ በዚህ መርሃ ግብር ላይ የሁለቱ ተቋማት ከፍተኛ አመራሮች እንደየደረጃው የመርሃ ግብሩን አስፈላጊነትና ምንነት ማብራሪያ ይሰጣሉ። ስለዚህ የድርጅቱን አመራሮች በአክብሮት ለመጥራት ሞክራለሁ። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር መስራችና ዋና ስራ አስፈጻሚ አቶ ዳንኤል በቀለ ዋክሮ ለመድረክ የሳንቲም ፔይ ፋይናንሻል ሶሉሽን ዋና ስራ አስፈጻሚ አቶ ትንሳኤ ደሳይ ዋክሮ ለመድረክ መልካም አቶ ትንሳኤ ደሳለኝ ስለ ድርጅታቸውና ስለ አለው የመርሃ ግብር አጠር ያለ ማብራሪያ እንዲሰጡ እድል ይሰጣሉ። እጅግ አድርጌ አመሰግናለሁ። እንዴት አረፈዳችሁ ሁላችሁ? እንግዲህ ዛሬ ለእነዚህ ለሁለት ቴክኖሎጂ ካምፓኒዎች ለአሸዋ ቴክኖሎጂ ካምፓኒ እና ለሳንቲም ፔይ ፋይናንሻል ሶሉሽን በጣም ትልቅ ቀን ነው። ይህንን ቀን ትልቅ ያደረገው አንዱ ምንድን ነው? እንደምታውቁት የተለያዩ በቴክኖሎጂ ዘርፍ ላይ የሚሰሩ በተለይ እንደኛ አይነት ሎካል የሆኑ ካምፓኒዎች ብዙም በጋራ ሲሰሩ እና ኮላቦሬት አድርገው ረጅም ርቀት ሲሄዱ አይታይም። ግን ዛሬ የምናደርገው የፓርትነርሺፕ ስምምነት እንደ ፓዮኒር እንደመሆን ለብዙዎች ምሳሌ ሊሆን ይችላል እና የዛሬው ፓርትነርሺፕ ኤግዛምፕላሪ የሆነ ፓርትነርሺፕ ነው ማለት ይቻላል። እንግዲህ ሳንቲም ፔይ ፋይናንሻል ሶሉሽን በክፍያዎች ላይ እየሰራ ያለ ሎካል የሆነ ካምፓኒ ነው። ድርጅታችን ከተመሰረተ አንድ ዓመት ተኩል አካባቢ ቢሆነውም ግን በተለይ በዚህ በዲጂታል ቴክኖሎጂ ላይ ወይም ደግሞ በፋይናንሻል ቴክኖሎጂ ላይ እያመጣ ያለው ተጽዕኖና ለውጥ በጣም የሚገርም እና ድራስቲካል የሆነ ለውጦችን እያመጣ ያለ ድርጅት ነው። ድርጅታችን ከተመሰረተ አንድ ዓመት ተኩል ቢሆነውም እንኳን ፐር ዴ ከ110 ሚሊዮን ብር በላይ ትራንዛክት እያደረገ ያለ ካምፓኒ ሲሆን ይህንን ደግሞ ፐር መንዝ ብናየው ከ2.4 ቢሊዮን ብር በላይ ትራንዛክት እያደረገ ያለ ካምፓኒ ነው። ሶ አሴ ስታርታፕ እና አሴ ቴክኖሎጂ ካምፓኒ ዊች ኢዝ በጣም ትልቅ ነገር ነው፣ ትልቅ ሙቭ ነው። ሶ ድርጅታችን እንግዲህ ሶስት ፕሮዳክቶች ላይ ፎከስ እያደረገ እየሰራ ያለ ነው። በተለይ ደግሞ ዛሬ ከአሸዋ ቴክኖሎጂ ጋር አብረን በጋራ ልንሰራ የተስማማንበት አንዱ ፕሮዳክታችን ፔመንት ጌትዌይ ይባላል። ይህ ፔመንት ጌትዌይ እንደምታውቁት ከዚህ በፊት የነበረው ግብይትን ለማሳለጥ ያለው በተለይ በገዢዎች እና በመርቻንቶች በነጋዴዎች መካከል ያለው ግብይትን የማሳለጥ ሂደት በጣም ከባድ ነበር። ከባድ ያደረገው ደግሞ ምንድን ነው? አብዛኛው ግብይት እየተካሄደ ያለው ፔመንቱን ዲሊቨሪ ወይም ደግሞ ካሽ ኦን ዲሊቨሪ የምንለውን ነገር ነው፣ በካሽ ነው። እና
ያ ደግሞ ብዙ ኢንኮንቪኒየንሲዎችን ይፈጥራል ገዢና ሻጭን ከመገናኘት አንፃር ማለት ነው። ሶ የሳንቲም ፔ ፔመንት ጌትዌይ የተለያዩ ባንኮችንና ሞባይል መኒዎችን ሞባይል መኒ ስንል እንደነ ቴሌብር እንደነ ሲቪ ብር ሄሎ ካሽ የመሳሰሉትን የግብይት ቻናሎችን እና ደግሞ የተለያዩ ባንኮችን እንደነ ንግድ ባንክ ቡና ባንክ አማራ ባንክ አቢሲኒያ ባንክ እና ሌሎችንም ባንኮች በአንድ ጊዜ የያዘ ፕላትፎርም ነው። እንደምታውቁት ሀገራችን በናሽናል ዲጂታል ፔመንት ስትራቴጂ ከ21 እስከ 24 ባወጣቸው ፕላን መሰረት አንዱ ሁሉንም አካታች የሆነ ዲጂታል ፔመንትን ክሬት ማድረግ ወይም ደግሞ እንዲህ አይነት ኢኮሲስተምን መፍጠር ነው። ሶ እንደ ሳንቲም ፔ ደግሞ ሀገራችንንም ከማገዝ ቴክኖሎጂዎችንም ደግሞ ፕሮቫይድ ከማድረግ አንጻር አንዱ እየሰራ ነው ያለ ነው። በጣም ቀላል ማድረግና ፔመንቶችን ሁሉንም አካታች የሆነ የዲጂታል ፔመንት ሶሉሽኖችን ፕሮቫይድ ማድረግ ነው። ሶ ይሄ ፔመንት ጌትዌይ በተለይም ኦንላይን ፕሮዳክቶችን ለሚሸጡ ነጋዴዎች ወይም ደግሞ ኢኮሜርስ ተጠቃሚ ኢኮሜርስ ላላቸው ባለቤቶች የተለያዩ የዴሊቨሪ ፕላትፎርም ያላቸው ካምፓኒዎች ሊሆኑ ይችላሉ። ግብይትን በኢንተርኔት ለሚሸጡ ነጋዴዎች የሳንቲም ፔ ፔመንት ጌትዌይ ኢንቴግሬት በማድረግ ከስተመሮቻቸውን ወይም ደግሞ ገዢዎቻቸውን በቀላሉ ማገልገል ይችላሉ ማለት ነው። ስለዚህ ገዢዎች ደግሞ ሳንቲም ፔ ፕላትፎርም ላይ በመግዛት ያላቸውን ለምሳሌ ቴሌብር ሊሆን ይችላል፣ ሲቪ ብር ወይም ደግሞ ባንኮች ሊሆን ይችላሉ፣ እነሱን በመጠቀም ክፍያዎችን በቀላሉ መፈጸም የሚችሉበት አንድ ዌይ ነው ማለት ነው ፔመንት ጌትዌይ ስንል። ስለዚህ ዛሬ ከአሸዋ ቴክኖሎጂ ጋር አንዱ ሳንቲም ፔ የሚጀምረው ወይም ደግሞ የሚያስጀምረው ስራ ምንድን ነው? አሸዋ ቴክኖሎጂ እንደምታውቁት የተለያዩ አይነት የቴክኖሎጂ ፕላትፎርሞችን ዴቨሎፕ ያደርጋል፣ ፕሮቫይድ ደግሞ ያደርጋል። ሶ እነዚህን ቴክኖሎጂ ፕሮዳክቶች ላይ ሳንቲም ፔን እንደ ፔመንት ፕላትፎርም ወይም ደግሞ እንደ ፔመንት ሶሉሽን ኢንቴግሬት በማድረግ ለከስተመሮቹ ፕሮቫይድ ያደርጋል። ሶ እኛ ደግሞ ክፍያን የማሳለጥን ስራ እንሰራለን ማለት ነው። ሶ ይሄ ደግሞ እነዚህ ሁለት ካምፓኒዎች በጋራ ሆነው አንደኛ ከስተመሮችን ማገልገል ሲሆን፣ ሁለተኛ ደግሞ ዊን ዊን የሆነ ድርጅቶቻችንን ሊያሳድግ የሚችል ፕላትፎርምንም ክሬት ማድረግ፣ ለሌላው ደግሞ ምሳሌ የሆነ አብሮ በመስራት አብሮ የተለያዩ እውቀትም ሊሆን ይችላል ፕሮዳክትም ሊሆን ይችላል ሼር በማድረግ መስራት እንደሚቻል ማሳያ ነው ብዬ ለመናገር ሞክራለሁ። ለምሳሌ የተለያዩ የውጭ ሀገር ካምፓኒዎችን አንድ ዩሮፕ ውስጥ ጀርመንን ብንጠቅስ፣ ለምሳሌ ጀርመን የተለያዩ መኪናዎችን ያመርታል። እነ መርሴዲስን መጥቀስ እንችላለን፣ ሌሎችንም መጥቀስ እነ ፊያትን መጥቀስ እንችላለን። እነዚህ ካምፓኒዎች እርስ በርሳቸው ይሰራሉ፣ ግን ደግሞ እንደ ሀገር ደግሞ የጀርመን ካምፓኒ ሲባል ደግሞ ይጠራሉ ማለት ነው፣ ይታወቃሉ። ሶ እርስ በርሳችን ኮላቦሬት ብናደርግ አንደኛ ሀገራችንን ማስጠራት እንችላለን፣ ቴክኖሎጂውን ማሳደግ እንችላለን፣ የሁላችንም ኃላፊነት ስለሆነ። ሁለተኛ ደግሞ እንደ ሀገርም ደግሞ ኢትዮጵያ ኢዝ አ ጌትዌይ ፎር አፍሪካ ብለን የምናስበው፣ ስለዚህ አፍሪካን ድራይቭ ማድረግ አለብን ብለን እናስባለን። ያንን ደግሞ ማድረግ የምንችለው እንደዚህ ኮላቦሬት ስናደርግ በጋራ ስንሰራ ነው ብዬ አስባለሁ። ስለዚህ የዛሬው ቀን እንግዲህ የጋራ ስምምነታችንን የምንፈጽምበት ቀን መሆኑ ብቻ ሳይሆን ደግሞ እንደ ሀገርም ደግሞ ለሌሎቹ ትልቅ ነገር የምናስተምርበት ቀን ነው ብዬ መናገር እወዳለሁ። ስለዚህ እንግዲህ አሸዋ ቴክኖሎጂን ከሳንቲም ፔ ጋራ በጋራ ለመስራት ፈቃደኛ ስለሆኑ እጅግ አድርጌ የአሸዋ ቴክኖሎጂ ቺፍ ኤክስኪዩቲቭ ኦፊሰርን አቶ ዳንኤልን በጣም ለማመስገን እወዳለሁ። በጣም አመሰግናለሁ። ቴንክ ዩ። መልካም፣ እጅግ አድርገን እናመሰግናለን። የሳንቲም ፔ ፋይናንሻል ሶሉሽን ዋና ስራ አስፈጻሚ አቶ ትንሳኤ ደሳለኝን። ቀጥሎ ወደምንገባበት ፕሮግራም ምንድን ነው የሚሆነው? የመግባቢያ ሰነድ የመፈራረም ስነ ስርዓት ይሆናል ቀጥሎ የምናደርገው ፕሮግራም። ስለዚህ አቶ ዳንኤል ዶክመንቶቹ ሊናዘጋጅ ሰነድ ፊት ማድረጋለን። እጅግ አድርገን እናመሰግናለን። ፋይናንሻል ሶሉሽን ሁለቱንም እናመሰግናለን። ከአሸዋ ቴክኖሎጂ ጋር በአንድነት ቢዝነሶችን ከፍ ለማድረግ ራሳችንም ይበልጥ ማርኬቱን እንግዲህ ማገልገል እንድንችል ማህበረሰቡን የበለጠ ሰፊ ማድረግ እንድንችል አንድ ስቴፕ ቀረብ ነበር ማለት እንድንችል የሚረዳ በጣም ትልቅ ስትራቴጂካዊ የሆነ
ምናስምነት ነው። ሶ በዚህ ምናስምነት በእርግጠኝነት በዙሪያችን ያሉ ቢዝነሶች ተጠቃሚ የሚሆኑበትና እርስ በርሳችን ተደጋግፈን የምናድግበት ምድል የሚፈጠር ነው። ሸዋ ቴክኖሎጂ ከአሁን ቀደም ከበርካታ ተቋማቶች ጋር ከሴክተሩ ላይ የሚያሉ እንደናፍሪኮም አይነት እንደናፍሪኮም ቴክኖሎጂስ እንዲሁም ደግሞ ከተለያዩ መንግስታዊም ሆኑ የግል ዘርፉ ላይ ያሉ በርካታ ተቋማት ጋር ትልቅ ስምምነት አድርጎ እየሰራ ያለ ተቋም ነው። ከኢትዮ ቴሌኮም ጋር በቴሌብር አማካኝነት እንዲሁም ደግሞ ከአየር መንገድ ጋር ሸባ ማይል እንዲሁም በተለያየ መንገድ ከተለያዩ ተቋማት ጋር ብዙ ስራዎችን እየሰራን ያለንበት ሁኔታ ነው ያለ። በአጋርነት አጋርነት በደንብ የምናምንበት ነው። ስለዚህ ዛሬ ነገም በአጋርነት ከኛ ጋራ መስራት የሚፈልጉ ተቋማቶች፣ ግለሰቦች፣ አሚን ድርጅቶች በተለይ እንግዲህ ዌልካም ብለን የምንቀበላቸው ማለት ነው። እንግዲህ ከሁለቱም ጋር ያለን ውልና ስምምነት እንዳናረዝምባችሁ የዛሬውን ይመስል ነበረ። በእውነቱ ትልቅ አንጋፋ ጋዜጠኞች ያላችሁ ሚዲያዎች፣ እንዲሁም ትልቅ እንግዶች በዚህ ቤት አላችሁ፣ ሁላችሁንም ስለመጣችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልን ለማለት ወዳለው በአሸዋ ስምም እንዲሁም በአጋሮች በአጋር ድርጅቶች ስምም በጣም እናመሰግናለን። እግዚአብሔር ይስጥልን።